ሰላም የኢትዮብ ኢንስቲትዩብ ተከታታዮቻችን እንደምን የተለያዩ አይነት መረጃዎችን ይዘን ወደ እናንተ መተናል አብራችሁን ቆዩ የተወደዳችሁ የዩቲባችን ተከታታዮች በአሁኑ መረጃችን የያዝናቸው ጉዳዮች ጠቅላይ ሚኒስተር አብይን ጨምሮ አራት ኢትዮጵያውያን ከመቶ የአፍሪካ ተጽዕኖ ፈጣሪዎች ውስጥ ስለመካተታቸው በሀገር ክህደት ወንጀል ተጠርጥረው መያዣ ትእዛዝ የወጣባቸውን የጁንታ አመራሮችን በተመለከተና ሌሎችም በርካታ ዘገባዎችን እንደ ጊዜ የሚዘንላችሁ መተናል አብራችን ቆዩ የአብሮነታችሁ መገለጫ የሆነን ዘንድ ቻናላችንን ሰብስክራይብ በማድረግ ለሌሎች ሼር እንዲያደርጉን ጋብዛለን ጠቅላይ ሚኒስተር አብይን ጨምሮ አራት ኢትዮጵያውያን ከመቶ የአፍሪካ ተጽዕኖ ፈጣሪዎች ውስጥ ተካተቱ ኒው አፍሪካን መጽሔት በፈረንጆቹ ሀያ ሀያ በአፍሪካ መቶ ተጽዕኖ ፈጣሪዎች ይፋ አድርጓል መጽሔቱ ይፋ ባደረገው የሀያ ሀያ የአፍሪካ ተጽዕኖ ፈጣሪዎች ውስጥ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ አየር መንገድ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ና በምስራቅና ደቡብ አፍሪካ የሚንቀሳቀሰው የንግድና የልማት ባንክ ፕሬዚዳንት አቶ አድማሶ ታደሰ ደረሰ በመሪዎቹ ዘርፍ በቀዳሚነት የተቀመጡት ጠቅላይ ሚኒስትር አብይ አህመድ በተጠናቀቀው የፈረንጆቹ አመት ተወዳጅ ከነበሩ ስሞች መካከል አንዱ ነበሩ ብሏል መጽሄቱ የኖቤል የሰላም ሽልማት ያሸነፉት ጠቅላይ ሚኒስትር አብይ ኢትዮጵያን ኢትዮጵያ ያደረጓትን የተለያዩ ብሔሮችንና ሃይማኖትን አንድ ለማድረግ የሚያስችሉ የተለያዩ ተግባራትን አከናውነዋል ብለዋል በምስራቅ አፍሪካም ሆነ በአፍሪካ በኢኮኖሚና በጸጥታው ዘርፍ የወሳኝነት ሚና ያላት ኢትዮጵያ መሪ መሆናቸውን አንስተዋል በሀገር ክህደት ወንጀል ተጠርጥረው መያዣ ትእዛዝ ከወጣባቸው የጁንታው አመራሮችና የጦር መኮንኖች መካከል በቁጥጥር ስር የዋሉት ላይ ምርመራ እያካሂደባቸው እንደሚገኝ ፌዴራል ፖሊስ አስታወቀ በተለያዩ ጊዜያት በሀገር ክህደት ወንጀል ተጠርጥረው መያዣ ትእዛዝ ከወጣባቸው አመራሮችና ከጦር መኮንኖች መካከል በቁጥጥር ስርቅ በዋሉት ላይ ምርመራ እየተካሄደባቸው መሆኑን ና በየጥሻው ና በየጉድጓድ የተደበቁትንም በማደል ላይ እንደሚገኝ የፌዴራል ፖሊስ ኮሚሽን አስታወቀ የኢፌድሪ የሀገር መከላከያ ሰራዊት ና የፌዴራል ፖሊስ ኮሚሽን ባካሄዱት የህግ ማስከበር ዘመቻ በጁንታው የህዋት ቡድን ውስጥ በቀጥታም ሆነ በተዘዋዋሪ በመሳተፍ የጥፋት ስራው አካል ናቸው ብሎ በጠረጠራቸው ከ 3 መቶ በላይ ከፍተኛ አመራሮች ና የጦር መኮንኖች ላይ የመያዣ ትዛዝ ከፍርድ ቤት ማውጣቱ ይታወቃል በዚህም እስካሁን ድረስ በቁጥጥር ስር ከዋሉት ከፍተኛ መኮንኖች መካከል ሜጀር ጀነራል ገብረ መድን ፈቃዱ ሀይሉ ሜጀር ጀነራል ይዳው ገብረ መድን ብርጋዴል ጀነራል ገብረ ህይወት ሲስኖስ ገብሩ ብርጋዴል ጀነራል ኢንሱ አጃጆ እራሾ ብርጋዴል ጀነራል ፍስሐ ገብረ ስላሴ ኮሮኔል ደሳለኝ አበበ ተስፋዬ ኮሮኔል እያሱ ነጋሽ ተሰማ ኮሮኔል መብራቱ ተድላ ወልደ ሚካኤል ኮረኔል ባራኪ ጠማሎ ገብሩ ኮረኔል ሃይላይ መዝገብ ማሾ ኮረኔል ፍሳሀ ግደይ ማርያም ሌተናል ኮረኔል ሙዘይ ተሰማ ስዩም ሌተናል ኮረኔል ፍሳሀ በየነ ገብረ ኪዳን ሌተናል ኮረኔል ምሩጽ ወልደ አረጋይ ገብረ መስቀል ሌተናል ኮረኔል ምሩጽ በርሂ አበራ በቁጥጥር ስር ውለው ምርመራ እየተጠራባቸው ይገኛል ይህ እንዳለም የመያዣ ትእዛዝ ከወጣባቸው 81 የህዋት ከፍተኛ አመራሮች ውስጥ ዶክተር አዲስ አለም ባሌማ የተያዙ መሆኑ ይታወቃል የኢፌዴሪ የሀገር መከላከያና የፌዴራል ፖሊስ ኮሚሽን ባካሄዱት የተቀናጀ ህግ ማስከበር ዘመቻ ወቅት በተካሄደው የምርመራ ስራ እንደተጣራው እርምጃ ከተወሰደባቸው መካከል ኮለኔል ተስፋዬ ገብረ መድን ኮለኔል የማንያ ገብረ ሚካኤል ሌተናል ኮረኔል ሀዲሽ ገብረ ጻዲቅ ሌተናል ኮለኔል ማእሾ ሌተናል ኮረኔል አለም ገብረ መድን የተባሉ እንደሚገኙበት ተረጋግጧል የኢፌድሪ ሀገር መከላከያ ሰራዊትና የፌዴራል ፖሊስ ኮሚሽን ከሌሎች የጸጥታ ኃይሎች ጋር በመቀናጀት መሪ ያልተያዙ የጦር መኮንኖችንና የህዋት አመራሮችን ከየተደበቁበት ጥሻ ዋሻና የሃይማኖት ስፍራ በማደንና በመልቀም ለህግ ለማቅረብ ቀን ተሌት እየሰራ ይገኛል የጁንታው የህዋት አመራሮች በውጊያ ከተሸነፉ በኋላ ራሳቸውን ካለ ባበስ ጀምሮ በመቀያየር ከቦታ ቦታ እየተንቀሳቀሱ እንዳሉ ፖሊስ መረጃው ደርሶበታል የትግራይ ክልል ህዝብ ህግ ለማስከበር በተደረገው ዘመቻ እስከ ዛሬ ላደረገው ከፍተኛ አስተዋጽኦ ኮሚሽኑ ምስጋና እያቀረበ ያልተያዙትን ተፈላጊዎች ከተደበቁበት ቦታ ይዞ ለህግ ለማቅረብ በሚያደርገው እንቅስቃሴ ከፖሊስ አባላት ጎን በመቁም ና አስፈላጊውን ጥቆማ በመስጠት የዜግነት ግዴታውን እንዲወጣ ኮሚሽኑ ጥሪውን አቅርቧል መረጃው የተገኘው የኢፌድሪ ፌዴራል ፖሊስ ኮሚሽን በላይ አብ ሞተርስ ባለቤት ናቸው የተባሉ አቶ ጌትነት አበበ በህገ ወጥ የጦር መሳሪያዎች ይዞ በመገኘት ወንጀል ተጠርጥረው ፍርድ ቤት ቀረቡ የበላይ አብ ሞተርስ ባለቤት ናቸው የተባሉ አቶ ጌትነት አበበ በህገ ወጥ የጦር መሳሪያዎች ይዞ በመገኘት ወንጀል ተጠርጥረው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ መድብ ጊዜ ቀጠሮ ችሎት ቀረቡ መርማሪ ፖሊስ ተጠርጣሪው በአራዳ ክፍለ ከተማ ወረዳ ሰባት በሚገኘው ድርጅታቸው ውስጥ አግኝቻለ ያለው አንድ ክላሽ እና 30 ጥይት ፈቃድ እንዳለው ገልጿል አንድ ኮርት ሽጉጥ በአባታቸው ስም የተመዘገበ መሆኑን ተጠርጣሪ የገለጹ ቢሆንም የአዲስ አበባ ፖሊስ ግን ፈቃዱን አለማግኘቱን ገልጾ ሌላ አንድ ምንሽር ከ95 ጥይት ጋር እና 240 የክላሽ ጥይቶችም ፈቃድ የሌላቸው መሆኑን ለፍርድ ቤቱ አብራርቷል በተጨማሪም ፖሊስ በጉምሩክ ኮሚሽን ያልተመዘገበ 7625 የአሜሪካ ዶላር በቤታቸው አግኝቻለሁ ያለ ሲሆን በድርጅታቸው ውስጥ አንድ ታርገ የሌለው መኪና አግኝቻለሁ ሲል ለችሎቱ ገልጿል ይህን ተከትሎም ዶላሩን የመለወጥና የመሸጥ ፈቃድ እንዳላቸው እያጣራ ነው ብሏል መርማሪ ፖሊስ የተጠርጣሪው ጠበ በቃም መኪናው ድርጅታቸው ውስጥ ለስራ የመጣና ባለቤት ያለው ነው ሲልም ምላሽ ሰጥተዋል መርማሪ ፖሊስ ለተጨማሪ ምርመራ የጠየቀውን 14 ቀንም ተቃውመዋል የሁለቱን ክርክር ያዳመጠው ፍርድ ቤቱም የተጠርጣሪውን የዋስትና ጥያቄ ለጊዜው ውድቅ በማድረግ ለተጨማሪ ምርመራ 12 ቀን ለፖሊስ ፈቅዷል ህብረተሰቡ የገና በዓልን ሲያከብር እሳትና ድንገተኛ አደጋዎች እንዳይከሰቱ ጥንቃቄ በማድረግ መሆን እንዳለበት የአዲስ አበባ የእሳትና አደጋ ስራ አመራር ኮሚሽን አሳሰበ የክርስትና ሃይማኖት ተከታዮች በየአመቱ በደማቅ ሁኔታ ከሚያከብሯቸው በዓላት አንዱ የገና በዓል ነው በኢትዮጵያም በዓሉ ከዋዜማው ጀምሮ በተለያዩ ከዋኔዎች የሚከበር ሲሆን በአከባበሩ ጋር ተያይዞ በሚፈጠሩ የጥንቃቄ ጉድለቶች ምክንያት አደጋዎች ሲከሰቱ ይስተዋላል የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ ያለባ ያለ ባለሙያ በቤት ውስጥ የሚከናወኑ የኤሌክትሪክ ገመድ ዝርጋታዎች ለድንገተኛ የእሳት አደጋ ምክንያት ሊሆኑ እንደሚችሉ ለይዚያ ተናግረዋል በተለይ ተጠጋግተው የተሰሩ ቤቶች ባሉባቸው መንደሮች ውስጥ ጥንቃቄ በጎደለው መልኩ የሚከናወኑ የቤት ውስጥ ኤሌክትሪክ መስመር ዝርጋታዎች ድንገተኛ የእሳት አደጋ የማስከተላቸው እድል ሰፊ መሆኑን ገልጸዋል በተጨማሪም የማብሰያ ሲሊንደሮችን በጥንቃቄ አለመጠቀምና እሳት ባለበት አካባቢ የቤት ውስጥ ቆሻሻ ማከማቸት ለድንገተኛ እሳት አደጋ እንደሚያጋልጥም አብራርተዋል በመሆኑም ህብረተሰቡ ሰሎን ሲያከብር አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል በተለይ የኤሌክትሪክ ማብሰያዎችን ሲሊንደሮችን ከሰልና እንጨት እንዲሁም ሌሎች የኃይል አማራጮችን ጥንቃቄ በተሞላበት መንገድ መጠቀም እንደሚጋባም ነው ያሳሰቡት የምግብ ማብሰያዎችን ከተጠቀምን በኋላ በትክክል ማጥፋታችንን ማረጋገጥ አለብን ብለዋል ኮሚሽኑ ከበዓል ጋር ተያይዞ ለሚከሰቱ አደጋዎች ምላሽ ለመስጠት ዝግጁ መሆኑንም ተናግረዋል የእሳት አደጋ በሚከሰትበት ወቅት በኮሚሽኑ በቀጥታ የስልክ መስመሮች በ011 55300 ወይም በ011 56686 01 እንዲሁም በነጻ የስልክ መስመር 939 በመደ እንደሚደወል ማሳወቅ እንደሚገባም ተናግረዋል ባለፈው ሳምንት የግብጽ ውጭ ጉዳይ ሚኒስቴር በሀገሪቱ የኢትዮጵያ አምባሳደር ወኪልን ለማብራሪያ መጥራቱ ይታወሳል የሱዳን ለዓላዊ የሽግግር ምክር ቤት ሊቀመንበር ሌተናንት ጄኔራል አብዱልፈታህ አልቡርሃን ዛሬ በጽፈት ቤታቸው የግብጽ የደህንነት አገልግሎት ዋና ዳይሬክተር ሜጀር ጄኔራል አባስ ካሚልን አስተናግደዋል የሱዳን የደህንነት አገልግሎት ዳይሬክተር ጄኔራል ሌተናል ጄኔራል ጋማል አብደል ሙጂድም በውይይቱ ተሳትፈዋል በሁለቱ ወገኖች የጋራ ጥቅም ጉዳዮች ላይ መወያየታቸውን ከለዓላዊ የሽግግር ምክር ቤቱ ያገኘነው መረጃ ያመለክታል ግንኙነታቸው ስራቸውን ለማዳበር ና የጋራ ትብብርን ለማጎልበት በሚያደርጉት የጋራ ተግባር ዙሪያም ተወያይተዋል ነው የተባለው በውይይቱ ወቅትም የሱዳን የለዋላዊ ምክር ቤት ሊቀመንበር ግብጽ በሁለቱ አገራት ና በሁለቱ ወንድማማች ህዝቦች መካከል ባለው ታሪካዊ ና የሁለትዮሽ ግንኙነት ማዕቀፍ የሱዳንን ህዝብን በመደገፍ ለምታሳየው ወዳጅነት አድናቆታቸው እንደ ቸሩም ተገልጿል ለግብጽ ፕሬዚዳንት ያላቸውን አድናቆትና ምስጋናም ገልጸዋል የግብጽ ልኡካን ቡድን መሪ ሜጀር ጀነራል አባስ ካሚል ሱዳን ሽብርተኝነትን ከሚደግፉ ሀገሮች ዝርዝርን በመውጣቷ ለሉዓላዊነት ምክር ቤት ፕሬዚዳንቱ የእንኳን ደስ አሎት መልእክት ያስተላለፉ ሲሆን ሱዳንን የሽግግር ምዕራፏን እንድታጠናቅቅ ግብጽ ድጋፍ ለማድረግ ዝግጁ መሆኗንም ገልጸዋል የግብጽ ልኡካን አባላት ከሱዳን የሽግግር ምክር ቤት ምክትል ሊቀመንበር ሀምዳን ጋርም ተመሳሳይ ውይይት አድርገዋል ከሳምንት በፊት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በሱዳንና በኢትዮጵያ መካከል ጦርነት እንዲፈጠር የሚሰሩ የውጭ ኃይሎች አሉ ማለታቸውን ተከትሎ ግብጽ ቅሬታዋን ማሰማቷ ይታወሳል በአምባሳደር ዲና ንግግር ዙሪያ ማብራሪያ እንዲሰጡ የግብጽ የውጭ ጉዳይ ሚኒስተር በሀገሪቱ የኢትዮጵያ አምባሳደር ወኪልን ጠርተው እንደነበር ይታወሳል። አምባሳደር ዲና የሱዳንን ሰፊ መሬትን ያያዟሉ ግን ለሱዳን ተቆርቋሪ የመሰሉ ይረብሻሉ ያሉት ቃል አቀባዩ ስማቸውን መናገር ግን አልፈልግም እናንተው ታውቋቸኋላችሁ ሲሉ ማንነታቸውን በግልጽ ሳይጠቅሱ ማለፋቸው ይታወሳል አምባሳደር ዲና ሙፍቲ ግብፅን በተመለከተ ሀላፊነት የጎደለው አስተያየት ሰጥተዋል ያሉት የግብጽ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር አህመድ ሀፊዝ ግብጽ የግድቡን ግንባታ የምትቃወመው በሀገሪቱ ያለባትን ቀውስ ለማቀዝቀዝ ነው ታቸው ተገቢ አስተያየት አይደለም ሲሉም ነው የገለጹት የኢትዮጵያ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው እኔ ቀጠናውን የሚረብሹ ኢትዮጵያና ጎረቤቶቿን ማበጣበጥ የሚፈልጉ አካላት አሉ አልኩ እንጂ እከሌ ነው የሚል ሀገር ስም አልጠራውም ሲሉ ለአልአይን ኒውስ ተናግረዋል ነገር ግን ሌባ ናት ልጇን ስለማታምን ይህንን የምናደርገው እኛ ካሉ ምንም ማድረግ አንችልም ሲሉም አምባሳደር ዲና በወቅቱ ተናግረዋል የተወደዳችሁ የቻናላችን ቤተሰቦች ለአሁኑ የያዝናቸው መረጃዎች እነዚህ ነበሩ